ተከበራችሁና እየተወደዳችሁ አድማጭ ተመልካቾቻችን እንደምንሰነበታችሁ የእግዚአብሔር ጸጋና ምረት ደግሞ በስቶልን እንደገና ለዚህ ጊዜ እግዚአብሔር ስላበቃን እግዚአብሔርን እጅግ አርጌ አመሰግናለው እንግዲህ ዛሬም ቢሆን አፖካሊፕስ አስደናቂው መገለጥ ይዘንላችሁ ቀርበናል እና ይሄ አፖካሊፕስ ወይም አስደናቂው መገለጥ የመጨረሻው የራይ ዮሐንስ መጽሐፍ ነው የሚደንቅ ነው በጣም የሚገርም ነው ለመሆኑ የጌታችን የኢየሱስ ክርስቶስ ልደት በሚመለከት እንግዲህ ሁል ጊዜ ዓለም በየአመቱ ያስበዋል እኛ ክርስቲያኖች ደግሞ የጌታችን የኢየሱስ ክርስቶስ ልደት በአመት ሳይሆን ሁል ጊዜ በህይወታችን እንዲወለድ ያስፈልጋል እና ክርስቶስ ኢየሱስ ሁል ጊዜ ሕያው ሆኖ በእኛ ውስጥ ተወሎ እንዲኖር ፍላጎታችንና ምኞታችን መሆን አለበት እንጂ አመት እየጠበቅን ክርስቶስ ተወለደ የምንለው ሊሆን አይገባም ስለዚህ የኢየሱስ ክርስቶስ ልደት እንዴት ነበረ በተለይ በአፖካሊፕስ አፖካሊፕስ እ ማይነካው ነገር የለም ወንድሞቼ ና እና ስለ ክርስቶስ ልደትም ስለ ኢየሱስ ክርስቶስ መወለድም በአፖካሊፕስ ወይም በዚህ በመጨረሻው አስደናቂ መጽሐፍ በራ ዮሐንስ ላይ የተገለጸ ስለሆነ ዛሬ ይላችሁ የቀረብኩት ይህንን በሚመለከት ነው ስለ ክርስቶስ ኢየሱስ ልደት እንግዲህ በየአመቱ አይደለም የምናስበው ሁል ጊዜ ነው ልናስብ የሚገባን እንደ ሀዛብ መብላት መጠጣት እንደገናም ደግሞ መስከርም ጭምር ላይ ሰዎች ክርስቶስን አውጥተውት ነው የምንመለከተው እና የሚያሳዝን እንደሆነ ነው የምንመለከተው ስለዚህ እኛ ግን እውነተኛውን ክርስቶስ ነው ልና መልክ የሚገባው በተለይ በኢሮፕ በተለያዩ ስፍራዎች ሄዳችሁ ስለ ክርስቶስ ልደት በምትመለከቱበት ጊዜ ጨርሶ ክርስቶስ የለም በልደት ውስጥ በፌስቱ ውስጥ በመብላቱ በመጠጣቱ በመደነሱ በመጨፈሩ ውስጥ በመስከሩ ውስጥ ክርስቶስ ኢየሱስ ጨርሶ እንደሌለ ትመለከቱታላችሁ እና እኛም ሀገር ልክ እንደዚህ አይነት ልምዶች እየመጡ ስለሆነ ይህንን ትተን በትክክል ኢየሱስን ልናስበው ያስፈልጋል እንግዲህ መጽሐፍ ቅዱሳችን ወይም ይሄ አፖካልፕስ የመጨረሻው መጽሐፍ የሚያጠነጥነው በክርስቶስ እና በአውሬው ወይም በዘንዶ መካከል ያለውን ጦርነት ነው የሚያሳየን እና በልደቱም ውስጥ በጌታ በኢየሱስ ክርስቶስ ልደቱም ውስጥ ስልጣን ለመያዝ የተደረገ ውጊያን የሚያመለክት ሂደት ነው እዛ ውስጥ የምንመለከተው ማለት ነው ስለዚህ የዛሬው ርዕሳችን ቀደም ሲል እንደጠቀስኩት በአፖካሊፕስ ውስጥ የጌታችን የኢየሱስ ክርስቶስ ልደት ወይም የክርስቶስ ኢየሱስ መወለድ እንዴት ታላቅ ጦርነት እንደሆነ ነው የምንመለከተው ጥናታችንን ከመቀጠላችን በፊት አጭር ጸሎት አብረን እናርግ በያለንበት እንጸልይ ጌታ ኢየሱስ ክርስቶስ በዚህ ቀን ወደ አንተ እንድንቀርብ ይሄንን ጊዜ ስለሰጠህን ክብር ምስጋና ለአንተ ይሁን አሁንም እንለምናሃለን ክርስቶስ ኢየሱስ ዛሬ በእያንዳንዳችን ህይወት ውስጥ እንደገና ህያው እንድትሆን ሕያው ሆነ እንድትገለጽ እንድትወለድ እንለምንሃለን እንደ ሰውና እንደ ዓለም ስርዓት ሳይሆን በእውነት አንተን በመናፈቅና አንተን በውስጣችን ሕያው በማድረግ እንድንመላለስ እርዳን የሰማይ አባት ይህንን ታላቅ ሚስጥር ከመጽሐፍ ቅዱስ እንድንረዳ ማስተዋል ጥበብ ስጠን ጊዜያችንን ባርክልን በክርስቶስ ኢየሱስ ስም አሜን እንግዲህ ቀደም ሲል እንዳልኳችሁ በክርስቶስ ኢየሱስ እና በሴጣን መካከል ከፍተኛ ጦርነት እንዳለ እናያለን ይህ ደግሞ ስልጣን ለመያዝ የሚደረግ ውጊያ ከመጀመሪያ ጀምሮ የተገለጸ መሆኑ እናያለን እንግዲህ ሁላችንም እንደምናውቀው ሉሲፈር ወይም ብርሃን ተሸካሚው የተባለው ብርሃን ተሸካሚው ወይም ሉሲፈር የተባለው መልአክ መጀመሪያ በሰማይ እንደነበረ እዝቅኤል ምዕራፍ 28 ቁጥር 14 ላይ እንደምናነበው ጥበብን ሁሉ የተሞላ ይለዋል ፍጹም ውበትን የተላበስክ የፍጽምናት ምሳሌ የነበርክ በእግዚአብሔርም የአትክልት ቦታ በኤደን ገነት የነበርክ እያንዳንዱም የከበረ ድንጋይ አስጊጦ ነበረ ጠባቂ ኪሩብ ሆነህ ተቀብተህ ነበረ ለዚህም ተሾምክ እያለ ዝቅኤል የነበረውን ክብር ይናገራል እና ዝቅኤል ሲናገር በጣም የሚያስገርማችሁ ነው ስለዚህ ሉሲፈር ስለተባለው መልአክ ሲናገር ያሉትን ነገሮች ስትመለከቱ አንደኛ ጥበብ ነበረው ሁለተኛ ውበት ነበረው ሶስተኛ ደግሞ ስልጣን ነበረው ጠባቂ ነበረ አራተኛ ደግሞ ሀብት ነበረው እነዚህ በሙሉ እንግዲህ ካለ ምን ትፈልጋለ ወይ ጉድ ጥበብ ካለ እንደገና ውበት ካለ እንደገና ስልጣን ካለ ሀብት ካለ ምን ያስፈልጋል ምንም ግን ሊሲፈር እነዚህ ሁሉ ነገር ተሟልተውለት ሳለ አረካም እና መጽሐፍ ቅዱስ እንደሚናገረው ወርቅ እንቁ አልማዝ ሁሉ ልብሱ ነበረ ይላል እና ምንም የጎደለው ነገር እንዳልነበረ መጽሐፍ ቅዱስ ይናገረው እና ይህ የወደቀው መላእክት ታሪክ የሚያስገርምና የሚያስደንቅ ነው በኢሳይያስ ምዕራፍ 14 ቁጥር 21314 ላይ እንደዚህ ይላል በልብህም እንዲህ አልክ ወደ ሰማይ አድርጋለሁ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ ራሴንም እንደ ልዑል አደርጋለሁ ይህ በጣም ከባድ ነገር ነው እንደ ልዑል ልዑል ማን ነው መጽሐፍ ቅዱሳችን ላይ ሄዳችሁ በምታነቡበት ጊዜ ልዑል የተባለው ጌታችን ኢየሱስ ክርስቶስ ነው ስለዚህ ሊሲፈር የተመኘው ነገር ምንድን ነው በእሱ ስልጣን ላይ መስቀመጥ እንደ አምላክ መሆን እንደውም ዙፋኑን ከእግዚአብሔር ከዋክብት በላይ ከፍ ከፍ ማድረግ እንደተመኘ እንመለከታለን እና ይሄ እንግዲህ ዩኒቨርስትን ለመቆጣጠር የተደረገ ተጋድሎ ነው እንግዲህ አንድ ንጉስ እያለ አንድ መሪ እያለ አንድ ፈጣሪ እያለ እኔ ከሱ በላይ የሆናለሁ ማለት እንግዲህ ጦርነት ነው ማለት ጦርነቱ ደግሞ እሱን ለማስወገድና በእሱ ስልጣን ላይ ለመቀመጥ በዩኒቨርስ የተደረገ ከፍተኛ ጦርነት እንደሆነ እናያለን ስለዚህ ጦርነቱን መጽሐፍ ቅዱስ ይነግረናል በራ ዮሐንስ ይሄ አፖካሊፕስ መጽሐፍ ቅዱሳችን ራ ዮሐንስ ጦርነቱን በደም ይገልጸዋል እንዲህ ይላል ቁጥር ሰባት ላይ በሰማይም ጦርነት ሆነ ሚካኤልና መልአክቱ ከዘንዶ ጋር ተዋጉ ዘንዶውም መላእክቱን መልሰው ተዋጓቸው ይላል ጦርነት ሆነ እንግዲህ የጦርነት ሁሉ ምንጭ መጀመሪያ የት ነው ብለን ስንገምት የሚያስገርመናል ሰማይ መሆኑ በጣም የሚያስገርም ነገር ነው ታላቁም ዘንዶ የጥንቱም እባብ ተጣለ እርሱም ዳቢሎስ ወይም ሰይጣን ተብሎ የሚጠራው አለምን ሁሉ የሚያስተው ነው ስለዚህ ተሸነፈ ተሸነፈ እሱ ብቻ አይደለም የተሸነፈው እርሱም ወደ ምድር ተጣለ ከእሱም ጋር የተባበሩት አንድ ሶስተኛ የሚሆኑ መላእክት ወደ ምድር ተጣሉ ወደ ጨለማ ተጣሉ መጽሐፍ ቅዱሳችን ይነግረናል ዘንዶ ተጣለ መጽሐፍ ቅዱስ ሲናገረው የቀድሞ እባብ ይለዋል በኋላ ዘንዶ። ዘንዶ እንደሆነ መጽሐፍ ቅዱሳችን ይናገራል ጌታችን የሱስ ክርስቶስ ሲናገር በሉቃስ መራፍ 10 ቁጥር 18 ላይ ሰይጣንም እንደ መብረቅ ከሰማይ ሲወርዳ አየሁ ብሎ እንደወረደ ከመላእክቱ ጋራ ወደ ታች እንደተጣሉ መጽሐፍ ቅዱሳችን ይነግረናል ማለት ነው በጣም የሚገርምና የሚደንቅ እና ከሰሞኑ ያየውት ዶክመንተሪ ስለዚህ ጉዳይ የሚያመለክት በጣም የሚገርም ሳይንቲስቶች ይሄ ፊዚክስ የሚያጠኑ ሰዎች ፊዚክስ እያጠናናሉ ሌላውን ዓለም ለማየት ጥናት በምናደረግበት ጊዜ በቃ እንደዚህ የተጣሉ ከዋክብቶች እንዳሉ እና እነዚህ ደግሞ መልካም የሆኑም አሉ ክፉም የሆኑ በአየር ውስጥ እንዳሉ ተመለከትን እና እነዚህ እንደውም ምን ይላሉ እነዚህ ክፉ የሆኑት ያው መጽሐፍ ቅዱስ ወይም መንፈሳውያን ሰይጣን የሚሏቸው እንደዛ ከዋክብቶች እንደሆኑ አይተናል በሳይንስ ይህንን ጉዳይ የሚል ጥናት ዶኪመንተሪ ሳይ ነበር እና ወይ ጉድ ወደ እምነቱ እየመጡ እንደሆነ ነው እየተገነዘብን ያለ ነው እና በራ ዮሐንስ 12 12 ምን ይላል ሰማይ ስለዚህ ሰማይ ሆይ በውስጡም የምትኖሩ ሆይ ደስ ይበላችሁ ምድርና ባህር ግን ወዮላችሁ እያለ ማስጠንቀቂያ ይሰጣል ምክንያቱም ዳቢሎስ ሰይጣን ጥቂት ዘመን ብቻ እንደቀረው ስላወቀ በታላቅ ቁጣ ተሞልቶ ወደ ምድር ወርዷል ብሎ ይናገረናል እና እንግዲህ አዳምና ህዋን ክፉ እንዳለ ከክፉ መጠንቀቅ እንዳለባቸው እግዚአብሔር በምልክት አድርጎ ነግሯቸው ነበር እና በሚኖሩበት የደንገነት ሰላም የወረደበት ደስተኛ ህይወት የሚኖሩበት ነበሩ እና መጽሐፍ ቅዱስ ሲናገር ፍጥረት ምራፍ 1 ቁጥር 28 የባህርንም አሶች የባህርንም ወፎች ማሶች የሰማይንም ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሔዋን ፍጥረቶች ሁሉ ግዟቸው ብሎ ስልጣን እንደሰጣቸው እናያለን ከዛ ይህ ክፉ ወደ እነሱ መጣ ለፍጥረት ምዕራፍ 3 ቁጥር አንድ ላይ በእርግጥ እግዚአብሔር በአትክልቱ ስፍራ ሁሉ ዛፎች ከማናቸውም እንድትበሉ ብሏለን የሚል በጣም መርዘኛ የሆነ ጥያቄ ለህዋን እንደሰጣት ሂዋን ብዙ ጊዜ ከባሏ ጋር ነበረች በዚህ ጊዜ ግን ከባሏ ተነጥላ ብቻዋን በነበረች ጊዜ ፈተና ላይ እንደወደቀች እንመለከታለን እና እና እሷ በአትክልቱ ስፍራ ካሉት ፍሬ ዛፎች ፍሬ መብላት እንችላለን አለች እግዚአብሔር ፈቅዶልናል ነገር ግን እግዚአብሔር በአትክልት ስፍራ ከሚገኘው ከዛፍ ፍሬ እንዳትበሉ ከመካከል ከሚገኘው እንዳትነኩትም አለበለዚያ ትሞታላችሁ ብሎናል ብላ ግልጽ በቃ ለእሷ ምክንያት የለም ግልጽ ነው ትእዛዙ የእግዚአብሔር ትእዛዝ ትክክለኛና ግልጽ እንደሆነ እናያለን ነገር ግን አንደኛ አትዬ ወደተባለችበት ስፍራ ሄዳለች አትቅረቢ በተባለችበት ስፍራ ተገኝታለች ከዛ በኋላ ተመለከተች ስታይ ለአይን የሚያስጎመጅ ነው ለመብላትም ደግሞ ደስ የሚያሰኝ ነው ስለዚህ ፈተና ውስጥ ወደቀች እባቡም ደግሞ ጨመረላት በፍጥረት ምራፍ 3 ቁጥር አራት ላይ እባብም ሴቲቱን እንዲህ አላት ሞትን እንኳን አትሞቱም ከፍሬዋ በበላችሁ ጊዜ አይናችሁ እንደሚከፈትና መልካምና ክፉውን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያቅ ነው በጣም የሚያስገርም ነገር ነው ሰይጣን የሰበከው ስብከት በጣም የሚገርም ነው ምንድ ነው እርሱ ከሰማይ የወደቀው ለምን እንደሆነ ያቃል ይሄ ክፉ ከሰማይ የወደቀው እኔ እንደ እግዚአብሔር እሆናለው ብሎ ነው የወደቀው አይሆንማ እግዚአብሔር እግዚአብሔር ነው እግዚአብሔር መሆን አይቻልም ፍጡር እግዚአብሔር ሊሆን አይችልም አሁንም የሰበካት ስብከት ለህዋን ይህንኑ ነው እንደ እግዚአብሔር ትሆናላችሁ አይናችሁ ይከፈታል እንደ እግዚአብሔር ትሆናላችሁ ሞትን አትሞቱም እና እግዚአብሔር ግን ትሞታላችሁ ከበላችሁ ብሎ ነበር እና የኃጢአት ዋጋ ሞት ነው ትሞታላችሁ ብሎ ነበር እግዚአብሔር እሱ ግን ሞትን አትሞቱም ይሄ እስከ ዛሬ በፑልፒት ይሰበካል እንደውም በሃይማኖት ድርጅቶች ሁሉ ይሰበካል የሚያሳዝን ነገር ነው እና ሰው ሲሞት አይሞትም እንደማን ይሆናል እንደ እግዚአብሔር ይሆናል የማይታይ ይሆናል የማይጨበጥ ይሆናል አየር ውስጥ ይሄዳል ብለው ነው የሚያስተምሩት ሐሰት መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል 8 44 ላይ እርሱ ሐሰተኛ የሐሰትም አባት ነው በቃ ሰው እግዚአብሔር ብሏል ኃጢአት ከሰራ ትሞታለ ኃጢአት የሰራች ነፍስ እሷ ትሞታለች ሰይጣን ግን ምንድነው የሰበከው አትሞቱ እንደማን ትሆናላችሁ እቺ ውስጣችሁ ያለችዋ ነፍስ የምትባል ነገር ነፃ ትወጣለች እንደ እግዚአብሔር ትሆናለች በቃ አየር ላይ አትታይም አትታደስም አትነካም አትዳሰስም በቃ ሰማይ ላይ ትሆናል አየር ውስጥ ትሆናላችሁ እንደ እግዚአብሔር ትሆናላችሁ ብሎ አስተማረ እስከ ዛሬ ድረስ በእምነት ውስጥ ገብቶ ይሄ ሀሰተኛ ትምህርት እየተንሰራፋ እንደሆነ እንመለከታለን ነገር ግን ውጤቱ ምን ሆነ ውጤቱ ሞት ሆነ በትክክልም ሞት ሆነ እንደውም ምድር ሁሉ በኃጢአት በአዳምና ህዋን ምክንያት ተረገመች እነዛ ቅጠል የማይሞቱ የማይጠወልጉ የማይረፉ ሁሉ መሞት እንደጀመሩ መጽሐፍ ቅዱሳችን ይናገራል ስለዚህ በኃጢአት የመውደቅ ውጤት ሐዘን አመጣ ህመም አመጣ እንባ አመጣ ተስፋ መቁረጥ አመጣ ፋይናሊ ሞትን እንዳመጣ መጽሐፍ ቅዱስ ይናገራል ነገር ግን እግዚአብሔር የተመሰገነ ይሁን እግዚአብሔር ያለ ተስፋ ሰዎችን አልተዋቸውም ደስ ይላል ይህን ነው ዛሬ ልንዘክር የሚገባው ልናስብ የሚገባው ይሄ ነው ጌታ ኢየሱስ ክርስቶስ መወለድ ሚስጥሩ ይሄ ነው ወንድሞቼና እህቶቼ አዳኙ ቃል ኪዳን ገባ ቃል ኪዳን ገባ በዘ ፍጥረት ምዕራፍ ሶት ላይ ቁጥር 15 ላይ የተነገረው ይህንን ነው ምንድን ነው የሚለው በዘርና በዘር በዘርና በዘሯ መካከል ጠላትነት አደርጋለው እሱ ተረከዝህን ይነቅሳል አንተ ራሱን ትቀጠቅጣለህ ጠላትነት በሴጣንና በሰው መካከል ጠላትነት እግዚአብሔር አስቀመጠ እንደዛ ባይሆን ኖሮ በጣም አደገኛ ነበረ እግዚአብሔር ጠላትነት አስቀመጠ ያ ብቻ አይደለም የእባቡ ጭንቅላት እንደሚቀጠቀጥ ከሴቲቱ ዘር ከሴቲቱ ከዘሪሽ የሚወለድ ያንን እንደሚያደረግ መጽሐፍ ቅዱስ ይናገራል የሴቲቱ ዘር ይገርማል ሴቲቱ ዘር የሴቲቱ ዘር መጀመሪያ አቤልን ተስፋ አርጋ ነበር ቃይልን ተስፋ አርጋ ነበረ ከዛ በኋላ ቃይል አቤልን ገደለው ስለዚህ በዚህ በጣም አዘነች ከዛ በኋላ በዘፍጥረት ምራፍ 4 ቁጥር 25 ላይ አዳም ደግሞ ሚስቱን አወቀ ወንድ ልጅም ወለደች ስሙንም ቃየል በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው ዋው የሚገርም ነው ተስፋ አርጋለች እግዚአብሔር ዘር እንደሚሰጣት በዛ ዘር አማካኝነት ነፃ እንደምትወጣ ስለዚህ አቤል በተገደለበት ዘር ምክንያት እንደገና ሌላ ዘር ሰጠኝ ስትል ሴት ብላ ስሙን ተጠራችው በጣም የሚገርም ነው ቃኤል አቤልን ገደለ ነፍሰ ገዳ የሆነ በቃ ወደቀ ከዛ አቤል ሞተ እሱም ተስፋ አልሆነላትም ሴት ተወለደላት በጣም ደስ አላት ነገር ግን የቃኤል ዘሮች ከሴት ዘሮች ጋር ተቀላቀሉና ምን ተፈጠረ ያ ትውልድ ኃጢአተኛ ሆነ አንድም ምድር ረከሰች ይችላል መጽሐፍ ቅዱስ አንድም ጻዲቅ አልተገኘም ግን እግዚአብሔር ዘር ሊያተርፍልን ስለፈለገ ኖህን አመጣልን ኖህ እግዚአብሔር የመረጠው እግዚአብሔርን የሚያመልክ ሆነ በኖ ምክንያት ሌላው አለም ሁሉ ሲጠፋ በኖ ምክንያት ሌላው ዘር በኖ በኩል እንደተረፈ ከዛ በኋላ የእስራኤል አስራ ሁለት ነገዶች ከያዕቆብ እንደተወለዱ እናያለን እና በጣም የሚያስገርመው አስሩ ነገዶች እግዚአብሔር ትተው እንደጠፉ እንመለከታለን ከዛ በኋላም የይሁዳና የቢንያም ዘር ቢቀርም የቢንያምም በጋብቻ ምክንያት ከእግዚአብሔር እንደተወገደ እናያለን በመጨረሻ የይሁዳ ዘር ቀረ ለጌታ ለኢየሱስ ክርስቶስ መወለድ ምክንያት የሆን ዘንድ ከይሁዳ ዘር ይወለድ ዘንድ እንደተስፋው ቃሉ እግዚአብሔር ዘር እንዳስቀረልን እናያለን እና ከይሁዳ ነገድ ከዳዊት ዘር የሆነች ማርያም ቅድስተ ማርያም እሷ የተመረጠች ጌታ እንደ መረጣት መጽሐፍ ቅዱስ ይናገራል በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ኢየሱስ ክርስቶስ ልደት ነበረ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ፀንሳ ተገኘች ይላል መጽሐፍ ቅዱስ ምክንያቱም ትንቢት ተነግሮ ነበራ በኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትፀንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ስለዚህ እግዚአብሔር ተስፋውን እንደፈጸመ እናያለን እና መልአኩ ወደ ማርያም መጦ ሲናገር ሳለ በሉቃስ ወንጌል ምራፍ 1 ቁጥር 28 ድረስ ትጸንሻለች ወንድ ልጅም ትወልጃለች ስሙንም ኢየሱስ ትየዋለች እሱም ህዝቡን ከምን ያድናል ከኃጢአት ያድናል ኢየሱስ አዳኝ ማለት እንደሆነ መጽሐፍ ቅዱሳችን ይናገራል እንግዲህ ሰይጣን አሁን አዳኝ የሆነው ክርስቶስ ኢየሱስ እንደመጣ ስላወቀ ልትወልድ ባለችው ሴት ፊት እንደቆመ የአፖካሊፕስ መጽሐፋችን ይነግረናል በዮሐንስ ወንጌል በዮሐንስ ራይ ምዕራፍ 12 ቁጥር 1 ላይ ታላቅ ምልክት በሰማይ ታየ ፀሐይን ተጎናጽፋ ጨረቃም ከግሯ በታች ያሉት በራሷም ላይ የ12 ከዋክብ ታክሊል የሆነላት አንዲት ሴት ነበረች እርሷም ፀንሳ ነበረ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል መጽሐፋችን ሲናገር ስለዚህ ሌላ ምልክት ከሰማይ ታየ ምራፍ 12 ቁጥር 3 ላይ ሌላ ምልክት በሰማይ ታየ እነሆ ታላቅ ቀይ ዘንዶ ሰባት ራሶችና አስር ቀንዶች ነበሩት በራሱም ላይ ሰባት ዘውዶች ነበሩት ጅራቱም የሰማይን ከዋክብት ሲሶን እየሳበ ወደ ምድር ጣላቸው ዘንዶውም ሴቲቱ በወለደች ጊዜ ህፃኑን እንዲበላ ልትወልድባለችው ሴት ፊት ቆመ ይላል መጽሐፍ ቅዱስ ቀዩ ዘንዶ ቀዩ ዘንዶ ሰባት ራሶች አስር ቀንዶች ያሉት የተያያዘ ነው አያችሁ ከራ ዮሐንስ ምራፍ 13 ጋር ካለው አውሬ ጋር ይመሳሰላል ሰባት ራሶች አሉት ልክ እንደዛ አስር ቀንዶች በላዩ ላይ አሉ እንደገና ዘውድ በላዩ ላይ አድርጓል ልክ ይሄ አውሬና ዘንዶ ይመሳሰላሉ ስለዚህ ከመንግስት በስተጀርባ የሚሰራው ከመንግስታት በስተጀርባ የሚሰራው ማን ነው ዘንዶ ነው በዚህ በኢየሱስ ክርስቶስ ታሪክ ውስጥ በግልጽ እንመለከተዋለን በማቴዎስ ወንጌል ምራፍ ሁለት ቁጥር 3 ላይ ንጉሱ ሄሮድስ ሰምቶ ደነገጠ ኢየሩሳሌም ሁሉ ከእርሱ ጋራ ሰባ ሰገል ወደ ኢየሩሳሌም በመጡ ጊዜ ህፃኑን ለማየት የተወለደውን ንጉስ ለማየት እንፈልጋለን ብለው ቤተ ሲገቡ ሄሮድስ ሰምቶ ደነገጠ የእሱ መደንገጥ በጣም ይገባኛል ምክንያቱም ንጉስ ነው ሌላ ንጉስ መጣበት ደነገጠ ነገር ግን የሚያስገርመኝና የሚደንቀኝ ነገር ኢየሩሳሌም የእስራኤል ህዝቦች አብረው መደንገጣቸው አይገርማችሁ በጣም ነው የሚገርመው እንዴት ይደነግጣሉ እነሱ ትንቢት ተነግሯቸው መሲህ እንደሚመጣ ተነግሯቸው ይሄንን አያቁም እንዴ ያቃሉ ነገር ግን አልተዘጋጁም ነበረ ይህ የሚያሳየን ምንድን ነው ወንድሞቼ በአሁኑ ጊዜ እኔና እናንተ ክርስቶስ ኢየሱስ ዳግም እንደሚመጣ በክብር እንደሚገለጽ እያወቅን ካልተዘጋጀን ከእስራኤላውያን ጋር ተመሳሳይ ይሆናል እጣ ክፍላችን ምክንያቱም የተዘጋጁ ጥቂቶች ያዩታል ነገር ግን ያልተዘጋጁ ሁሉ ምንም እንኳን በቤተ መቅደስ ቢኖሩ ዕለት ዕለት መስዋዕት ቢያቀርቡ የተለያየ ነገር ቢያደርጉ ኢየሩሳሌም የነበሩ ካህናቶች እንኳን ክርስቶስን ለመገናኘት አልተዘጋጁም ነበር ሄሮድስ ግን ደነገጠ ደነገጠ ምክንያቱም ከሄሮድስ በስተጀርባ ሰይጣን ወይም ዳቢሎስ ወይም ዘንዶ ነበረና ከዛ በኋላ በማቴዎስ ወንጌል ምራፍ ሁለት ቁጥር አራት ላይ የካናት አለቆችም ህዝቡም ጸሐፎችም ሁሉ ሰብስቦ ክርስቶስ ወዴት ሊወለድ ይችላል ብሎ ጠየቃቸው ጠየቃቸው ወየት ነው የሚወለድ ምክንያቱም አስቀድሞ ተጽፏኋላ የህይወት ታሪኩ አስቀድሞ ሳይወለድ በፊት ፕሮሚሱ ቃል ኪዳኑ በቃሉ ላይ ተጽፏል እንዲህ የሚለው በሚልኪያስ ራፍ አምስት ቁጥር ሁለት ላይ አንቺ ቤተልሔም ኤፍራታ ሆይ አንቺ በአይሁድ አላፋት መካከል ትሆኝ ዘንድ ታናሽ ነሽ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ሆን ይወጣብሻል ገና ትንቢቱ አስቀድሞ ተገርጧል በቤተልሔም እንደሚወለድ ይህንን ለንጉሱ ነገሩት ንጉሱ ይህንን ከሰማ በኋላ ሰባሰገልን አስጠርቶ እንዲህ ያላቸው በማቴዎስ ወንጌል ምራፍ ሁለት ቁጥር ስምንት ወደ ቤተልሔምም እነርሱን ሰዶ ሂዱ አላቸው ሂዱ ስለ ህፃኑ በጥንቃቄ መርምሩ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው ውሸቱ ዘንዶ ዘንዶ በሴቲቱ ፉት ቆሞ ነበረ ሊወለድ ያለውን ሊበላ እኛ ሊያድን ያለውን ሊያጠፋ መስሎት አሁን በግዛቴ መጣ አለ በዚህ በምድር ላይ መጣልኝ አሁን በቃ ሰማይ አይደለም ይሄ ሰማይ መስሎታል ይሄ የኔ ግዛት ነው አዳምና ዮሐንን አታልዬ ወስጃ አለው ብሎ በጣም በጣም ተማምኖ ነበር ክርስቶስን እንደሚያጠፋ እና ክርስቶስ ግን መጽሐፍ ቅዱስ ሲናገረን ናዝሬት ነበር የሚኖሩት ዮሴፍና ማርያም ነገር ግን የሚያስገርም ነው ትንቢቱ ይፈጸም ዘንድ እንደ መጽሐፉ ይፈጸም ዘንድ ወደ ቤተልሔም እንዲሄዱ መጽሐፍ ቅዱስ ይነግረናል ስለዚህ እነዚህ ሰባ ሰገል ወጡ እነርሱም ንጉሱን ሰምተው ሄዱ እነሆም በምስራቅ ያዩዋት ኮኮብ ህፃኑ ወዳለበት ላይ መጣ እስኪቆም ድረስ ይመራቸው ነበረ ይላል መጽሐፍ ቅዱስ ይመራቸው ነበረ ኮኮቡን ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ዋ ኮኮቡን ባዩ ጊዜ እጅግ ደስ አላቸው እና ይመራቸው ነበረ ወንድሞቼ እናቶች ወደ ኢየሱስ የሚመራ ኮኮብ ዛሬም ያስፈልገናል ኮኮቡን ማየት አለብን ይሄ ነው የእግዚአብሔር ኮኮ ይሄ ነው ወደ ኢየሱስ የሚመራው ኮኮ የእግዚአብሔር ቃል በእውነት ይህንን በየማለዳው በየማታው ባየ ነው ጊዜ ደስ ይለናል ወደ መጽሐቱ ወደ ኢየሱስ ክርስቶስ መገለጽ የሚመራን የእግዚአብሔር ቃል ነው ስለዚህ ኮኮቡን ባዩ ጊዜ ደስ አላቸው ልኪያስ መራፍ 2 ቤተልሔም የእስራኤል ገዢ ካንቺ ይወጣል ተብሎላታል ስለዚህ ኮኮቡ እየመራ ወሰዳቸው ክርስቶስ ወዳለበት ወደ ስፍራው አደረሳቸው ኮኮቡ ምክንያቱም አስቀድሞ ተነግሯል በዘሁልቅ ምራፍ 24 ቁጥር 17 ላይ ኮኮብ ከያቆብ ይወጣል ተብሎ ተነግሯል ያንን አጥንተው ነው የመጡት መንፈስ ቅዱስ እየመራቸው ነው የመጡት ስለዚህ መራቸው በሉቃስ ምራፍ ሁለት ቁጥር አንድ ላይ በዚያም ወራት ዓለም ሁሉ እንዲጻፍ ከአጉስቶስ ቄታር ትእዛዝ ወጣች እንግዲህ ተመልከቱ ስለዚህ ዮሴፍ ደግሞ በሉቃስ ምዕራፍ ሁለት ቁጥር አራትና አምስት ዮሴፍ ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ሄደ በዚህ ምክንያት ነው ቤተልሔም የተወለደው ክርስቶስ ፀንሳ ከነበረች ከጮኛው ጋር ከማርያም ጋር ይጻፍ ዘንድ ወደ ቤተልሔም ሄደ በጣም የሚገርምና የሚደንቅ ነው ናዝሬት ከቤተልሔም በጣም ሩቅ እንደሆነች እናያለን 157 ኪሎ ሜትር ርቀት አላት አይገርም ይህንን ሁሉ በእንሰሳ ላይ ሆነው በጉዞ ተጓዙ ወደ ቤተልሔም ምክንያቱስ በቃ ትንቢቱ ያለው ቃል አይሻርማ መጓጓዣ በአጡ ምጡ ቢበዛባት ምናምን መንገድ ላይ ብትወልድ ምናምን ወይ ደግሞ ናዝሬት ከተማ ውስጥ ለመሄድ መጓጓዣ አጣ ገንዘብ አጣ ብትቀር ምናምን የሚባል ነገር የለም የእግዚአብሔር ቃል ቤተልሔም አለ ቤተልሔም ነው በቃ ስለዚህ በምንም አይነት መንገድ ቤተልሔም የሄዱ ዘንድ ሆነ ስለዚህ ምግም አድካሚ ቢሆንም መንገዱ በጣም አሰልቺ ቢሆንም በጣም ከባድ ቢሆንም ፀንሳም ቢሆን በጣም አስቸጋሪ ቢሆንም ነገር ግን ቤተልሔም ነው ትንቢቱ ቤተልሔም ደረሱ ቤተልሔም ከተማ ደግሞ ተጨናንቃለች በጣም በህዝብ ሞልቷል ሁሉ ሰው የዳዊት ዘር የሆነ በሙሉ ወደዚህ መጥቶ ሊመዘገብ በጣም ተጨናንቋል ማደሪያ ስፍራ የለም ስለዚህ በየስፍራው እየዞረ መለመን ጀመረ ባካችሁን የጸነሰች የደረሰች ሴት ይዣለው ባካችሁ አሳደሩኝ በጣ ስፍራ የለንም ነበረ መልሱ በመጨረሻ ግን በግርግም በከብቶች ማደሪያ ስፍራ ተገኘላቸው በሉቃስ ወንጌል ምዕራፍ ሰባት ሁለት ቁጥር ሰባት ላይ የበኩር ልጇንም ወለደች በመጠቅለያም ጠቀለለችው በእንግዶች ማደሪያ ስፍራ ስላልተገኘ በግርግም አስተኛችው ይላል ዋው ላዳኝ ሰማይና ምድር ለፈጠረ ለሕያው ዘላለማዊ የሆነ አምላክ ስፍራ አልተገኘለትም በዚች ምድር ላይ ማደሪያ ስፍራ መወለጃ ስፍራ አልተገኘለትም እኔን እናንተን ሊያድን የመጣው ጌታ ኢየሱስ ክርስቶስ በግርግም ተወለደ ወንድሞቼና እህቶች ዝቅ ዝቅ ብሎ ክርስቶስ ኢየሱስ ወደዚህ ምድር መጣ መላእክቶች እጅግ በጣም ደሳላቸው ታላቅ የምስራች ለምድር ለመናገር በቤተልሔም ወዲያና ወዲህ ይዞሩ ነበረ ታላቅ ደስታ የምስራች ይዘንላችሁ መጣል መድል ተወልደዋል የሚለውን የምስራች ሊነግሩ ፈልገው ነበር ነገር ግን ቢዞሩ ቢዞሩ ሰዋጡ ካህናቶች የእግዚአብሔርን ቃል የሚያውቁት ሰዎች ችላ ብለውታል ወደ ቤተልሔም መሄድ አልፈለጉም ከዛም ደግሞ ከቤተልሔም መልካም ነገር ይገኛል ብለውም አላሰቡም ቃሉን የተናገረውን አላመኑም ገና እነሱ በግ ያርዱ ነበር እነሱ ያንን የጥንታዊ ስርዓት ያካሄዱ ነበር ነገር ግን መድኑ ተወልዶ ነበረ እነዚህ መላእክቶች ዞረው ዞረው በቃ የምስራችሁን ሊቀበል ማንም አልቻለም ብለው ተስፋ ሲቆርጡ ነገር ግን በጣም የተናቁ እጅግ በጣም በህብረተሰቡ ወደታች የሚቆጠሩት እረኞች በዛ ምሽት በዛ በመስክ ላይ ሆነው ስለ ክርስቶስ ስለ መሲሁ መወለድ ሲያሆሩ እነሱን ሰሙ ስለዚህ የምስራቹን ሊነግሯቸው ወደ እነሱ መጡ ታላቅ ደስታ የምስራች ነግራችሁ ዘንድ መጠናል እነሆ መድን ትወልዶላቸዋል ደስ ይበላችሁ ብለው ይህንን ምስራች እንደነገሯቸው መጽሐፍ ቅዱሳችን ይነግረናል በጣም ደስ የሚል ነው የመላእክትን መዝሙር ታላቅ የመልአክት ኳየር ከፊታቸው ቆሞ መዝሙር አሰማቸው ይህንን ታላቅ ትንግርት ታላቅ የሰማይ ደስታ የተመለከቱት እነዚህ መላእክት ነበሩ እነዚህ እረኞች ነበሩ እረኞች ይህንን ካዩ በኋላ ስለተገለጸላቸው ነገር ዝም አላሉም ቸልተኛ አልሆኑም እንደነዛ ካህናቶች ጥቅሱን አሳይተው ወደ ዘወትር ተግባራቸው አልሄዱም እነሱ ያውም ከብቶችን የሚጠብቁ ያውም ትልቅ አገልግሎት እየሰጡ ያሉ ነገር ግን ምንም ሳያግዳቸው መድኑን ለመመልከት ወደዛ እንደሄዱ መጽሐፍ ቅዱሳችን ይነግረናል እነዚህ ነገስታቶች መጽሐፍ ቅዱስን ሲያጠኑ የነበሩ ሰባ ሰገሎች ከሩቅ ቦታ መጠው ለንጉሱ በረከት እንዳቀረቡ እንደ ባህላቸው ስጦታ እንደሰጡ መጽሐፍ ቅዱሳችን ይነግረናል ስለዚህ ዘንዶ አሁን ቦታውን ጊዜውን ከመጽሐፍ ቅዱስ ተረርቷል ሰምቷል ስለዚህ መጽሐፍ ቅዱሳችን ሲናገር ምን ይላል ሌላም ምልክት በሰማይ ታየ እንሆ ታላቅ ቀይ ዘንዶ ሰባት ራሶችና አስር ቀንዶችም ነበሩት በራሱም ላይ ሰባት ዘውዶች ነበሩ ጅራቱም የሰማይ ከዋክብትን ሲሰሆኑ እየሳበ ወደ ምድር ጣላቸው ዘንደውም ሴቲቱ በወለደች ጊዜ ህፃኑን እንዲበላ ልትወልድ ባለችው ሴት ፊት ቆመ ይላል ሄሮድስ ተመልሰው እንዲነግሩት ብሏቸው ነበረ ተመልሳችሁ ንገሩኝ እኔ ደግሞ ሄጄ እንድሰግድለት ብሎ የውሸቱን ተናግሮ ነበር በልቡ ግን ልጁን ለማጥፋት ለመግደል ዘንዶ ከበስተጀርባ ሆኖ እየመራው ነበረ ነገር ግን የእግዚአብሔር መንፈስ የተመሰገነ ይሁን የእግዚአብሔር አመራር ከሰማይ ያለው የከበረ ይሁን በማቴዎስ ወንጌል ምራፍ ሁለት ቁጥር 12 ላይ ወደ ሄሮድስ እንዳይመለሱ በህልም ተደርተው በሌላ መንገድ ወደ አገራቸው ሄዱ ወንድሞቼና እህቶቼ እግዚአብሔር በዚህም ዘመን እኔና እናንተን በመንፈስ ቅዱሱ ይመራናል ይህንን አምነን መቀበል ይኖርብናል ስለዚህ ሁሉ ጊዜ የእሱን ድምፅ ለመስማትና እሱ በሚለን መንገድ ሰው በሚለን መንግስት ወይም ደግሞ ግዛት በሚለን ሳይሆን ስልጣናት በሚሉን ሳይሆን ነገር ግን የእግዚአብሔር መንፈስ በሚለን መንገድ መመራት እንድንችል መጽሐፍ ቅዱስ በሚለን ሁኔታ መሄድ እንዳለብን ይህ ትምህርት ይሆነናል እነሱን ብቻ አይደለም እነሱን ብቻ አይደለም እነሱን በሌላ መንገድ ከመራ በኋላ በህልም ደግሞ ለዮሴፍ ተገለጸለት መልአክ መልአኩም ደግሞ እንዲህ ብሎ ነገረው በ ቁጥል እነርሱም ከሄዱ በኋላ እነሆ የጌታ መልአክ በህልም ለዮሴፍ ታይቶ ሄሮድስ ህፃኑን ሊገል ይፈልጋልና ተነሳ ተነሳ ህፃኑና እናቱን ይዘ ወደ ግብፅ ሽሽ እስከምነግርህ ድረስ በዚያ ተቀመጥ አለው ዋው የእግዚአብሔር መንፈስ የተባረከ ይሁን የእግዚአብሔር አመራር የተባረከ ይሁን ወንድሞቼና እህቶቼ አያችሁ የሰውን ምስጢር ሸር ተንኮል የሰይጣንንና የዘንዶውን ሴራ በእግዚአብሔር ፊት የተገለጠ ነው በእግዚአብሔር ፊት የተደበቀ አይደለም ለእግዚአብሔር ልጆች ግልጽ ነው ማን ምን እንደሚያስብ ራሱ መንፈስ ቅዱስ ገልጾ ይነግረናል ስለዚህ ሄሮድስ በልቡ ነበረ ይህንን ያሰበው አልነገራቸውም ልገለው ነው አላላቸውም እንዲሁም ልሰግድለት ነው ያላቸው ለእኔ ንገሩኝ እኔ መጥቼ ደግሞ እንድሰግድለት ብሎ ነበረ ይህንን የነገራቸው ዘንዶ ከጀርባ ሆኖ ግን ግደለው አጥፋው ይለው ነበርና ይህንን መጠቀሚያ የሆነውን ሄሮድስን ሐሳቡን ውስጡን በርብሮ በመክፈት ሚስጥሩን አጋልጦ ለዮሴፍ ነገረው ሂድ ይዘ ሽሽ አለው ይህ መንፈስ የተባረከ ይሆን በቁጥር 16 ላይ ከዚህም በኋላ ሰባ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰባ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን ሁለት ዓመት የሆኑትን ከዚያም የሚያንሱትን ህፃናት ሁሉ አስገደለ በጣም በጣም የሚያሳዝን ነው የዳቪሎስ የዘንዶ ጭካኔት ልብ ተመልከቱት አስጨረሳቸው አስገደላቸው ህፃናትን በሙሉ ያ ደህንነት ለህዝብ እንዳይደርስ ያ ደህንነት ለእኛ እንዳይተርፍ በዚህ ውስጥ አገኘዋለው ብሎ በጭፍን ህፃናትን ሁሉ በዛን ጊዜ የተወለዱትን በሙሉ እንዳስጨፈጨፋቸው መጽሐፍ ቅዱስ ይነግረናል ነገር ግን ግን ክርስቶስ ኢየሱስ አመለጠ እንግዲህ ከክርስቶስ ልደት በፊት ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት እግዚአብሔር ለህዝቡ በትንቢት መሲሁ እንደሚመጣ ይነግራቸው ነበረ ከጌታችን ከክርስቶስ ልደት በኋላ ክርስቶስ ኢየሱስ ወደዚህ ምድር ሲመጣ ሰይጣን ገና በጨቅላነቱ ጀምሮ አዋጅ የጦርነት አዋጅ ቢያውጅበትም የእግዚአብሔር መንፈስና መላእክት ክርስቶስ ኢየሱስ ለእኛ ደህንነት እንዲሆን እንደሰሩ መጽሐፍ ቅዱሳችን ይነግረናል ስለዚህ መጽሐፍ ቅዱስ ይህንን ግሩም ድንቅ የሆነ ታሪክ ይነግራል ወንድሞች እህቶቼ ዛሬ የክርስቶስ ኢየሱስን ልደት በምታስቡበት ጊዜ በመብላት በመጠጣት እና ፌሽታ በማድረግ ይሆን ወይስ ስለ ኢየሱስ ክርስቶስ ለማሰብ ቅዱሱን መጽሐፍ ከፍታችሁ ተስፋውንና ክርስቶስ ኢየሱስ ለእናንተ መድን ለመሆን በመጣ ጊዜ ከዘንዶ ጋር ታግሎ እንዳሸነፈ ታነባላችሁ ወንድሞቼና እና እህቶቼ እኔ የምመኝላችሁ ክርስቶስ ኢየሱስን ፍቅሩን ጸጋውንና ምህረቱን እንደገና እንድታዩና እንድታነቡ እጋብዛችኋለሁ ወንድሞቼ ና ይሄ ግሩን ድንቅ ታሪክ በዚህ ቀን እንድንሰማና እንድንተርክ እግዚአብሔር ጊዜ ስለሰጠን እግዚአብሔር እናመሰግናለን አሁን ሀፍታ ቆይታ ስናደርግ ስለ ክርስቶስ ልደት የሚያወሳ አንድ መዝሙር ሰምተን እንመለሳለን የእግዚአብሔር ጸጋ ከሁላችሁ ጋር ይሁን

So... Uh -huh. Butches ችን ኢየሱስ ክርስቶስ ሰይጣን በና ገና በህፃንነቱ ሊቀጨው ሞከረ ነገር ግን ክርስቶስ አምልጦ አደገ አገልግሎቱን እንደጀመረ መጽሐፍት ይነግሩናል ሰይጣን ሁል ጊዜ የክርስቶስ ለእኛ መድህን እንዳይሆን ይገታገተው ነበር በነገስታት ሄሮድስ አማካኝነት ህይወቱን በአጭር ለማስቀረት ሞክሮ ነበር ነገር አልተሳካለትም ይህ እንደማይሆን ደግሞ መጽሐፍ አስቀድሞ ተጽፏል መጽሐፍ ቅዱሳችን ክርስቶስ ይህንን ሲናገር በዮሐንስ ወንጌል ምራፍ 5 ቁጥ 39 ላይ እንደዚህ አለ እነዚህ መጽሐፍ ስለ የሚመሰክሩ ናቸው ይላል እንግዲህ ክርስቶስ ህይወቱን በምንመለከትበት ጊዜ እጅግ በጣም የሚያስደንቅ ነበረ ሰይጣንን ድል አደረገ አሸነፈ ፈተና አመጣበት ፈተናውን ሁሉ አሸነፈ የኢየሱስ ህይወት ማንነቱ የሚገልጽ ነበረ ለዲሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል አለ ልባቸው የተሰበረውን እንድጠግን ለምርኮኞች ነፃነትን ለእስረኞችን መፋታትን እንዳውጅ ልኮኛል ብሎ ተናገረ የተወደደችውን የእግዚአብሔር ዓመት የሚያለቅሱትን ሁሉ እንዳጽናና ልኮኛል አለ በእውነት የሚያለቅሱትን ልጆቻቸውን ያጡትን በሞት የተነጠቁትን ልጆቻቸውን በማስነሳት ለቅፋቸው በመስጠት ጌታችን ኢየሱስ ክርስቶስ ተአምር አደረገ የተረሱትን ረዳት ያጡትን ፈውስን ለብዙ አመት ሲጠብቁ የነበሩትን ደጋፊ ያጡትን ሄዶ ደረሰላቸው አስነሳቸው ተነሳና አልጋህን ተሸክመ ሂድ በማለት ክርስቶስ ፈውስ እንደሰጠ በህብረተሰቡ የተፈረደባቸውን ኃጢአተኛ እርኩስ የተባሉትን እነሱን ደግሞ ሄደና ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ የወርብር ባለ ጊዜ ከሳሶች በሙሉ በሄዱ ጊዜ ከእንግዲህ ሆዲ ኃጢአትን አትስሪ ይቅር ብዬሻለው አለ ይቅር አለ ጌታችን ኢየሱስ ክርስቶስ እንደገና ልጆቻቸውን በሞት ያጡትን እጅግ በጣም ያዘኑትን የሞተውን ልጇን በማስነሳት ህይወትን እንደሚሰጥ ክርስቶስ ኢየሱስ አረጋገጠ እንዲሁም እጅግ በጣም ብዙ ታዛቢዎች ባሉበት የሞተውን እና የበሰበሰውን አራት ቀን የሆነውን አስክሬኑ የበሰበሰውን አላዛርን ከሞት በማስነሳት ጌታ ኢየሱስ ክርስቶስ የህይወት ምንጭ መሆኑን የትንሣኤ ትንሣኤና እርሱ መሆኑን እንዳሳየ መጽሐፍ ቅዱሳችን ይናገራል ነገር ግን ይህንን ሁሉ መልካም ነገር ታላቅ የምስራች ያደረገውን ክርስቶስ ኢየሱስን ያ ዘንዶ ያ ሰይጣን ዳቢሎስ አልተወውም አሁን ደግሞ በሃይማኖት መሪዎች በካህናቶች አማካኝነት በቅናት ተነሳስተው ክርስቶስ ኢየሱስ ለመክሰስና ለመግደል ፍርድ እንዳደረጉበት እንመለከታለን በጣም የሚያሳዝን ነው የሚያሳዝን ነው አህዛብን ነገስታትን መጠቀሙን ሰይጣን ስናይ ምንም አይደለ እንችላለን ነገር ግን ካህናትን ለእግዚአብሔር እናገለግላለን የሚሉት እነዚህ ካህናት ክርስቶስ ኢየሱስን ለፍርድ አሳልፈው እንደሰጡት ለጲላጦስ አሳልፈው እንደሰጡት እንመለከታለን እያንዳንዱ ነገር ይፈጸምበት ዘንድ በቃሉ የተጻፈው ሁሉ ይፈጸምበት ዘንድ ክርስቶስ ኢየሱስን ለዚህ ለአህዛብ ንጉሥ አሳልፈው ሰጡት በኢሳይያስ መራፍ 50 ቁጥር 6 ላይ ለሚጎርፉኝ ጀርባዬን ጥሜንም ለሚነጩ ጉንጭን ሰጠው ይላል ፊቴን ከውርደት ከጥፋትም አልሰወርኩም ብሎ ቃሉ ይናገራል ነቢያት እያንዳንዱን በክርስቶስ የሚደርሰውን ነገር ዘግበውን ጽፈውልን እናያለን በመዝሙረ ዳዊት ምዕራፍ 22 ቁጥር 16 ላይ እጆቼንና እግሮቼን ቸነከሩ ይላል እጆቼንና እግሮቼን ቸነከሩ በዘካርያስ ምራፍ 12 ቁጥር 10 ወደ ወጉኝ ወደ እኔም ይመለከታሉ ይላል እና ጎኑን በጦር እንደወጉት መጽሐፍ ቅዱስ ይነግረናል ስለዚህ አስከፊ በሆነ እጅግ አስነዋሪ በሆነ በዛን ጊዜ በመስቀል ላይ በእንጨት ላይ የተሰቀለ የተረገመ ይሆናል የተረገመ ነው ተብሎ እንደተጻፈ ክርስቶስ ኢየሱስ ስለኛ መርገም ሆኖ በመስቀል ላይ እንደሞተ እናያለን መጽሐፍ ቅዱስ ያለው ትክክል ነው የተፈጸመው በመዝሙረ ዳዊት 22 18 ልብሴን ተካፈሉ በእጄ ጠባበኝ ላይም ደግሞ እጣ ተጣጣሉ ይላል እንዲሁም በኢሳያስ ምራፍ 53 ቁጥር 9 ላይ ከክፎች ጋር መቃብሩን አደረጉ ከባለጸጎች ጋር በሞቱ ሆኖም ግፍ አላደረገም ነበር በአፉም ተንኮል አልተገኘበትም ነበረ ይላል መዝሙረ ዳዊት ምዕራፍ 39 ቁጥር 20 ላይ በመስቀል ላይ የተሰቀሉትን ሁሉ ጭናቸውን እየሰበሩ አጥንታቸውን እየሰበሩ ነው የገደሏቸው ወደ ክርስቶስ በመጡ ጊዜ ግን ክርስቶስ አስቀድሞ የኔና የእናንተ ኃጢአት ተጭኖት ሞቶ ነበርና አጥንቱ አልተሰበረም ይህም በመዝሙረ ዳዊት 4 ቁጥር 20 ላይ ተጻፈ ነው አጥንቶቼም ሁሉ ይቀለጥማሉ ከእነርሱም አንድ እንኳን አይሰበርም ተብሎ ተጽፏል ክርስቶስ ኢየሱስ ከወንበዴዎች ጋር ከጥፋተኞች ጋር ከኃጢአተኞች ጋር ተቆጠረ ለእኔና ለእናንተ በመስቀል ላይ ተሰቅሎ የዘላለም ዋጋ የሆነውን የኃጢአታችን ዋጋ ከፈለልን በዮሐንስ ወንጌል ምራፍ 19 ቁጥር 32 ላይ ስለዚህ ወታደሮቹ መጠው ክርስቶስ ገና ተሰቅሎ የነበረውን የመጀመሪያውን ሰው ጭን ሰበሩ ደግሞም የሌላውን ጭን ሰበሩ ነገር ግን ወደ ኢየሱስ በመጡ ጊዜ ሞቶ ስላገኙት ጭኑን አልሰበሩም ቃሉ ተፈጸመ በእውነት ትክክለኛው መሲህ እሱ ነበረ በቃሉ ላይ የተጻፈውን ሁሉ በህይወቱ የፈጸመ መሲ እሱ ነበረ በመስቀል ላይ ለኔና ለናንተ ሞተልን ቤዛ ይሆንልን ዘንድ ለኃጢአታችን በክርስቶስ ኢየሱስ በመስቀል ሞተ ነገር ግን ሞቱ አልቀረም እግዚአብሔር የተመሰገነ ይሁን ጌታ ኢየሱስ ክርስቶስ በትንሣኤ ተነሳ ሞትን ድል አርቦ ተነሳ ዘንዶ ክርስቶስ እንዳይነሳ መቃብሩን በካቦ አስሮ በማሃተብ አትሞ በጠባቂዎች ያስጠብቅ ነበረ ነገር ግን የትንሣኤ ማለዳ በሆነ ጊዜ ማንም ሊያቆመው አልቻለም አንድ መልአክ ከሰማይ መጡ መቃብሩን ፈነቀለው የህያው የእግዚአብሔር ልጅ ውጣ አለው ክርስቶስ ኢየሱስ ከመቃብር በክብር እንደተነሳ መጽሐፍ ቅዱሳችን ይናገራል በዮሐንስ ወንጌል ምራፍ 11 ቁጥር 25 ላይ ትንሣይና ህይወት እኔ ነኝ በእኔ የሚያምን ቢሞትም እንኳን በህይወት ይኖራል ይላል ክርስቶስ አሁን ክርስቶስ ኢየሱስ ተነስቷል መቃብሩ ባዶ ነው ክርስቶስ ኢየሱስ በሰማይ ነው ብለኒና ለእናንተ ህያው ሆኗል ስለዚህ በሰማያዊ ቤተ መቅደስ በመቅረዞቹ መካከል ዮሐንስ ተመለከተው በዮሐንስ ወንጌል ምራፍ 1 ቁጥር 13 በመቅረዞቹ መካከል የሰው ልጅ የሚመስለውን አየው እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበረ አፖካሊፕስ የዮሐንስ ራይ ዮሐንስ የጻፈው መጽሐፍ ላይ ጌታ ኢየሱስ ክርስቶስ ነጭ ልብስ ለብሶ በመቅረዞቹ መካከል ሲመላለስ አየው ይህም ብቻ አይደለም ተስፋውም በአፖካሊፕስ በዚህ አስደናቂ መገለጥ ውስጥ ተገልጾልናል በራ ዮሐንስ ምራፍ አንድ ቁጥር ሰባት እነሆ ከደመና ጋር ይመጣል አይን ሁሉ የወጉትም ያዩታል የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ አዎ አሜን ሃሌሉያ ክርስቶስ ተመለሶ ይመጣል አያቸው ወንድሞቼ እናቶቼ ዛሬ ክርስቶስ ስለመወለዱ እናስባለን ስለኛ ለመሞት እንደመጣ እናስባለን ግን ሞቷል ሞትንም ድል አርጎ ተነስተዋል እነሆ አሁን ደግሞ በክብር በሰማይ ስለኔና ስለእናንተ ይታያል አንድ ቀን ግን በክብር ከሰማይ ይወርዳል ይህንን ተስፋ ነው ልናስብ የሚገባው በዛሬው ቀን እንደዚህ ተሰብስበን ቃሉን ልንከፍት ያስፈልጋል ሁላችንም ስለዚህ ስለተሰጠን ታላቅ በረከት እንደነዚህ ቤተሰቦች ልንጸልይ ወደ እሱ ልንቀርብ ያስፈልገናል ወንድሞቼና እህቶቼ አዎ ክርስቶስ ኢየሱስ ተወሏል ነገር ግን ተወሎ ብቻ አልቀረም ሰይጣንን ድል አድርጎ አሸንፎ በመስቀል ኃጢአታችንና ዋጋችንን ከፍሎልናል ያም ብቻ አይደለም ሞቶ አልቀረም በትንሣኤ ተነስቷል ተነስቶ ወደ ሰማያዊ ቤተ መቅደስ ገብቶ ስለኔና ስለእናንተ ይታያል ይህንን የማስታረቁን ስራ የፍርዱን ምርመራ በጨረሰ ጊዜ እነሆ በክብር ይመጣል ወንድሞቼ ናቶቼ ዛሬ በዚች ቀን ልናስብ የሚገባው ክርስቶስ በክብር በሚገለጽበት ጊዜ እሱን ለመቀበል መዘጋጀት ነው ወንድሞቼና እና በዚህ ቀን ይህንን ቴሌቪዥን ከፍታችሁ ወይም በዚህ በዩትዩብ ከፍታችሁ ይህንን መልእክት የምትቀበሉ ወንድሞችና እህቶቼ ሆይ እነሆ በደጅ ቆሞ ያንኳኳል ጌታ ኢየሱስ ክርስቶስን ወደ ቤታችን ካላስገባ ነው መድህናችን እሱ ብቻ ነው ሌላ የለም ብለን ካልተቀበል ነው በዚህ ሰዓት እነሆ ደጅ ይጸናናል ስለዚህ ዛሬ ድምፁን ብንሰማ ልንከፍትለት ያስፈልጋል ዛሬ ችግር ፈቺው ኢየሱስ ክርስቶስ ነው ዛሬ ይቅርባዩ አዳኝ ኢየሱስ ክርስቶስ ነው ዛሬ ህይወትን የሚቀይረው ጌታ ኢየሱስ ክርስቶስ ነው ዛሬ ታምራትን አድራጊው አምላክ ኢየሱስ ክርስቶስ ነው እነሆ እሱ የዘላለም ንጉሥ ነው በኢሳይያስ ምራፍ 9 ቁጥር 6 ላይ ህፃን ተወሏልና ወንድ ልጅም ተሰጥቶናል አለቅነቱ በጫንቃው ላይ ይሆናል ስሙም ድንቅ መካር ሀያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል አያቸው ወንድሞቼ እናቶቼ እሱ ሀያል አምላክ ነው አምላክ ነው ወንድሞቼ እናቶቼ ይህንን አምላክ ወደ ልባችን እናስገባው በክብር ሲመጣ እሱን ለመገናኘት እንድንዘጋጅ ህይወታችንን ዛሬ ለሱ ልንሰጠው ያስፈልጋል ወንድሞቼና እህቶቼ ይህንን ፕሮግራም በየስፍራ ሆናችሁ ምሰሙ ጌታችን ኢየሱስ ክርስቶስ አንድ ቀን ይመጣል እንደ ጥንቱ ህፃን ሆኖ አይደለም የሚመጣው ክርስቶስ በበረት አይደለም የሚመጣው ክርስቶስ በክብር ነው የሚመጣው በክብር በደመና ሆኖ ይመጣል ይህንን ታላቅ ንጉሥ ለመገናኘት እኔና እናንተ መዘጋጀት እንድንችል እግዚአብሔር ይርዳን እንጸልይ ቅዱስና ቸር ሩና ፈቃሪ ሆንክ ሰማይ አባታችን ስለዚህ ግሩም ድንቅ መልእክት በዚህ ቀን ስላመጣልን መልእክት እጅግ አርገን እናመሰግናለን አባት ሆይ አንተ ህፃን ሆነ መጣሃል ነገር ግን ያልተዘጋጁት የእሱ ህዝቦች ሊቀበሉት አልቻሉም የሰማይ ጌታ ሆይ አንተን ደሞ አውቀን የምንመላለስ ነገር ግን ችላ ያልህ እንዳንሆንና በክብር ስትገለጽ የመጨረሻ መደምደሚያ በሆነው በታላቁ ምጽት ቀን አላውቃቸውም ከሚባሉ መካከል እንዳንሆን እባክህ ዛሬ እንድንነቃ ዛሬ አንተን ለመቀበል እንድንዘጋጅ በንስ ህይወታችንን እንድናዘጋጅ እያንዳንዳችንን እርዳን ስለዚህ ሁሉ እናመሰግንሃለን ስለምትረዳን ስለምትደግፈን ክብር ምስጋና ለአንተ ይሁን ቀሪ ጊዜያችንን ሁሉ ባርክልን በክርስቶስ ኢየሱስ ስም አሜን ወንድሞቼ እና እህቶቼ በተለየ ሁኔታ የቀረበውን መልእክት ዛሬ ሰምተናል በሚቀጥለው ደግሞ ሳምንት ካለፈው የቀጠለውን የራ ዮሐንስ ጥናታችን ከምዕራፍ 16 ያለውን አብረን እናጠናለን እስከዛው የእግዚአብሔር ጸጋና ምህረት ከሁላችሁ ጋር ይሁን ደና ሆኖልኝ።